አፎሚያ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ዛሬ ደግሞ ጂጂ መስለሽ ነው የመጣሽ። መሰከናለሁ። ሶስተኛ ዙር የማን ነው የተሰጋጨሽው? የጂጂ ቆይ አስተውቃል እኮ አለባበስሽ። አመሰግናለሁ። የጸጉር ስታይልሽ አለባበስሽ አስተውቃል። ምን የሚለውን ዘፈን? ፍቅር ነው ራበኝ። እሺ ጥሩ እንስማው። ናቸው የጠማኙ ተቱ ወይ ጠጁ መስሏቸው ችግሬ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራብር ሲሉኝ ሰማኋቸው ኔን የራበኝ ፍቅር ነው ኔን የራበኝ ፍቅር ኔን የራበኝ ፍቅር ነው ኔን የራበኝ አይ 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 ኔን የራበኝ ፍቅር ኔን የራበኝ ፍቅር ነው ኔን የራበኝ አይ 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 አፎሚያ በጣም ቆንጆ በጣም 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 ግሩም የሆነ አቀራረብ ግሩም የሆነ ኤክስፕሬሽን በጣም ነው የሚገርመው አንቺ ጋር ይወት ደሞ በጣም ሌላው የሚገርመው ነገር በየጊዜው እየበሰልሽ እየበሰልሽ በጣም ያደገ የመጣ ነገር አለ ብዙ ጊዜ እኛ እንደዚህ አሁን ተወዳዳሪዎችን ምን እናገረው ነገር አለ በጣም ኮፒ ባይመስል የራሳችሁን ድምጽ ብናይ የምንለው ነገር አሁን ያቀረብሽው ነገር አንዱ ማሳያ ነው ብዬ ነው ማስበው በራስሽ አቀራረብ ነው ያቀረብሽው የዜማውን የተረዳሽው ነገር ወደ ራስሽ አምጥተሽው በራስሽ የሆነ አገላለጽ ነው የገለሽው ወደ ላይ ሲወጣ ትንሽ የተወሰነ ነገር ወደሷ ሄድሽ እንጂ በተለይ አዝማቹ አካባቢ ላይ የገለሽው አገላለጽ
በራስ በቃ በራስሽ አይነት አዘዚም ነው የሰራሽው። ይሄ ደግሞ በጣም አንድ ሰው በጣም ሲበስል ነው በጣም ሲገባው ዜማ ሲገባው ነው እንደዚህ አይነት ደረጃ ላይ የሚደርሰውና አሁን ባቀረብሽው ነገር ምናልባት ይሄ ከጸጉር ስታይል ምናም በስተቀር እና ካንዳንድ ለባበስ ምናም አይነት ነገር በስተቀር ምንም የጂጂ የሚመስል ነገር የለም። በራስሽ ነው ያቀረብሽው። ይሄ ደግሞ የሚደነቅ ነገር ነው። በዚህ እድሜሽ ይሄን ተረድተሽ እንደዚህ አይነት ነገር ማድረግ የራሱ ልዩ ተሰጥኦ ነው። ብዙዎች የሚቸገሩበት ነው። ወደ አልበም ራሱ እንኳን ስራ ሲሄዱ የዛ አይነት ለብዙ አመት የሚሰሩት የነበረውን ዘፋኝ ተጽዕኖ ያስቸግራቸዋል። አንቺ ገና በዚህ እድሜሽ የራስሽን ቀለም አግኝተሻል፣ የራስሽን ከለር አግኝተሻል። ይሄ እጅግ በጣም የሚደነቅ ነው። እጅግ በጣም በጣም ያከበርኩት ነገር ነው። ሌላው ደግሞ አገላለጽ፣ ነፃነትሽ፣ ኮንፊደንስሽ የሚገርም ነው እና በጣም አንቺ ውስጥ የሚታየኝ ትልቅ ተስፋ አለ። በጣም ትልቅ ወደፊት ኢትዮጵያ ውስጥ አሁን ያለውን የሴት ዘፋኝ እጥረት በእንዳንቺ አይነት ተወዳዳሪዎች ክፍተት ይሞላል ብዬ አስባለሁ። በሙሉ በእርግጠኝነት ነው የምናገረው። በጣም ትልቅ አቅም ነው። በጣም ቆንጆ፣ በጣም አሪፍ፣ በጣም ቆንጆ ነው። የተረዳሽበት መንገድ በራስሽ ነው እንደተገለጸው። የዘፈን ምርጫሽም በራስሽ በምትወጂው በራስሽ ሬንጅ በራስሽ ዞን ነው የሰራሽው። ጥሩ ነው። ዋናው ነገር ዘፈን ውስጥ መመሰጥ ነው። ዘፈን ውስጥ ተመስጦ ያንን መግለጽ የሚገልጭበት መንገድ ደንበኛ ፕሮፌሽናል የሆኑ ዘፋኞችም የሚያደርጉትን ስራ ነው የምታደርግ ያለሽ። አንቺ ገና ጀማሪ ነሽ። ቅርብ ጊዜ ውስጥ ነው ከኛ ጋር እንኳን ይህን ችሎታሽን ለማየት አመት እንኳን አልሞላሽም ከኛ ጋር መስራት ከጀመርሽ ውድድር ውስጥ ማለት ነው። በዚህ ጊዜ ውስጥ ተለውጠሽ አንቺን ማየት በራሱ ለኛ ትልቅ ደስታና ትልቅ ስሜት ነው የሚሰጠ። ለአንቺም እንዲሁ ለእኛም የጋራችን ነው። እኛ የምናተርፈው ነገር እንደናንተ አይነት ሰው ልጆች ቤታቸው ውስጥ ታለንት እያላቸው የተቀመጡ ልጆች ህዝብ እንዲያውቃቸውና በላያቸው ላይ ያላቸውን ክህሎታቸውን እየጨመሩ ለሀገርም ለወገንም ለሌላም ዓለም እንዲተርፉ ነው የሚያስፈልገው። ስለዚህ የዚህ ቁጭ ብለን የምንሰራው ስራ ይህንን ነው። ይህንን ደግሞ ውጤት እያየንበት ነው በአንዳንቺ አይነቶቹ ልጆች ላይ ማለት ነው። ስለዚህ በጣም ደስ ብሎኛል። ጥሩ ነው። ሙያዊ አስተያየት በየጊዜው እንደዚህ የተጨመረበት ሲሄድ ያንቺም ደግሞ ተቀባይነት የት ጋር እንደምታደርሺው እያየነው ነው ያለ ነው። በጣም ጥሩ ነው። ቤተሰብም ሰፖርት ያደርግሻል ይመስለኛል። በትምህርትሽም ጎበዝ ነሽ፣ በርቺ። እንግዲህ የሚቀጥለው ዙር ላይ ደግሞ ምን ይዘሽ እንደምትመጪ ደግሞ ታሳይናለሽ ብዬ ተስፋ አደርጋለሁ። በጣም ቆንጆ ነው ለእኔ አፎሚያ። ቆንጆ ነው። በጣም ደስ ይላል፣ በጣም ደስ ይላል። ከእድሜሽ ጋማ ከተያየ ሌላ ነው። ያንቺ ምንድነው ዳንስ ምናምንም በጣም ጎበዝ ትመስኛለሽ። አልተመቸሽም እንጂ ቦታው ልክ ነኝ አይደል? ይመስላል። እሱ ስሜት አለው። አክቲንግም በጣም የምትገርሚ ነሽ። አክት ማድረግ ራሱ ትችያለሽ። ዘፈንን በአንቺ ልክ የሚገልጸው ሰው አላቅም እኔ በቅርብ ጊዜ። ታዋቂ ዘፋኞች ሆኑ በአንቺ ልክ ሲገልጹት አላቅም። ዘፈኑን ስሜት ማለት ነው። ስሜቱን የምታመጩ ነገር በጣም ደስ ይላል። ሌላው ትልቅ ችሎታ ዛሬ ያየሁት ሜዥር ትንሽ ወጥቶብሻል፣ ዘፈኑ ትንሽ ወጣ ብሏል። የምትቆጣጠሪው ነገር ግን እና ከሆነ ነገር ውስጥ ፋልሴቶ ውስጥ ቴክኒክ ነው ፋልሴቶ ውስጥ የምትገቢው አገባብ በጣም ነው የሚገርመው። እንደዚህ በአንቺ ሁኔታ ባለ ሰው ላይ የማይጠበቅ ነገሮች በጣም የሚገርሙ ነገር አድርገሻል። ዘፈኑ ችክችካ ነገር ሲክሳየት እንትን ስለሆነ ፈጠን ብሎ ምናምን የሚሰራ ስለሆነ ከሙዚቃ ጋር ሲሆን የበለጠ ውበት አለው። እንደዚህ አይነት ዘፈን አለ ሙዚቃ ለመስራት ይህንን ዘፈን ከባድ ነው። እሱን ተቆጣጥረሽ የራስሽን ነገር ሰተሽው የሰራሽው ነገር። ሁለተኛ ደግሞ ከእንግሊዝኛ ዘፈኖች የመጣ ሰው አዝያዝያም ሆኖ ግን በማያስጠላ በጣም ደስ በሚል በራሱ ነገር የገለጽሽው ነገር እሱን ነገር ሁሉንም ወድጀዋለሁ። ሌላው ምንድን ነው በአንቺ ግን አጠቃላይ ነገር ቅድም ከተነገረው በሙዚቃ ውስጥ ፓኬጅ በተለይ በአንቺ ጀኔሬሽን ያሉ ወደፊት ስትሄዱ የሚጠብቃቸው አንድ ነገር አለ። እንደ በፊት አይነት ብቻ አይደለም ፓኬጅ ነገር ይጠበቃል። አሁን ያልሽው አገላለጹ፣ አቀራረብ፣ እየደነሽ የምትሰሪው ነገር፣ መድረክ አያያዝ ምናምን እሱ ሁሉ ተደምሮ ምናልባት እንደዛ አይነት ሰዎች አሸናፊ የሚሆኑበት ዘመን ጋር ነው የምንሄደው ያለ ነው። ለምሳሌ ውጭ ሀገር ውስጥ እንደሱ ነው። አሁን ጄሎ ብንወስድ የማናት የጃኔት ጃክሰን ዳንሰር ነበረች። ዳንስ ነው እንጂ የድምፅ ችሎቷ ብዙ አይደለም።
ግን የበለጠ ከምንም ነገር ከዳንሱም ከምንም በድምጻይነቷ ታውቃለች ጄኒፈር ሎፔዝ ማለት ነው። እሷ አሁን ፓኬጇ ነው እንጂ እነ ሌሎቹ እነ ሰለንዲዮን ምናምን ከነሱ ጋር ተወዳድራ አይደለም። ሰለንዲዮን ታክል እንደዛ አይነት ድምጽ ያላት ከሷ የበለጠ ይበልጥ የሚታወቁ ፓኬጅ ያላቸው አሉ ቢዮንሴን ጨምሮ ማለት ነው። ስለዚህ ወደፊት ይሄ ጄኔሬሽን ወደዛ ሲሄድ ፓኬጁ ነው የሚታየው። ስለዚህ የአንቺ አለሽ ያ ፓኬጅ እሱ ትልቅ ነገር እድለኛ አለሽ ማለት ይችላል። የቤተሰብም ክትትላለሽ ያስታውቃል ብዙ ነገሮች አሉሽ አንድ ጋር ነው ይዘሽው የመጣሽ ያለሽ። ስለዚህ የግድ ሬንጁ ሰፊ የሆነ ድምጽ ምናምን መኖር ላይ ይፈልግ ይችላል ወደፊት ይፈልጋል። ግን እሱም ባይኖርም በሌላ ነገር ሆኖ ግን የበለጠ ሰው ውስጥ የሰውን ቀልብ የሚገዙት ሙሉ ነገር ያዙ ሰዎች ይሆኑ መሄዱ ስለማይቀር ወደፊት ተስፋሽ ከፍተኛ ነው ብየን ማሰው ማደስ ብሎኛል። አፎሚያ በጣም ቆንጆ ነው። አንቺ ብዙ ነገር እንጠብቃለን ራስሽን ጠብቂ። የዛሬው ጥይት አረንጓዴ ነው። ማስረሻ እንኳን ደህና መጣ። ታንቀኝሽ ዱላስ ዱላዋ ካባት ስለ ትንሻት ምሽት ተጫት መጣ ዛሬ ታውቃት አብርሃም መጥቷል። አይ ደስ ይላል። ሰላም ነው ሰላም እንደን አውሩስቲ ባለፈው ምነግረው ነገር አለ ብለ ነበር ምን ነበር ያልከው? እኔ ካለው ነው ዝሮ እህ እኔ ዝሮ ማቃለሁ። ማስረሻ አንተን ልክ የኔ ብቻ ተወዳዳሪ ነው የሚያስመስሉት ያንተና ያንተ ነገር ያንተና ልክ አንተን የሚመስሉ ሰዎች ነገር ደስ የሚለው ነገር ምንድነው? እኛ ቢሳካልን እኛ ሁላችንም ኢትዮጵያ እንዳንተ ነበር መሆን የምንፈልገው እንደዚህ ትህትናው ያለው ነገር። ግን እኛ ደግሞ የፈረንጆቹን ምናምን እየተሳብን ሄደን ሌላ ሰው ሌላ ቅርጽ ይዘናል። ስለዚህ ትክክለኛ የኢትዮጵያዊ ነገር እናንተ ላይ ልክ እንዳንተ አይነት ሰዎች ላይ ስለምናይ ደስ ይለናል። ከዛ አንጻር ነው ምናልባት በውድድር ላይ ውድድሩ ሌላ ቅርጽ ያዘ ሊሄድ ይችላል። ግን የእናንተን ነገር ደግሞ ማክበርም የለም ይሄ ቱባው የሚባለው ነገር ትክክለኛው ነገር ያለው ለዛና ያለውን ማክበርም ስለሚፈልግ ነው የበለጠ ትኩረትም እንሰጠው። ከዛ አንጻር ነው እኔ ማስረሻን በጣም ወደው ለዛ ነው የሆነ ይዞት የሚመጣው ጥሬ ነገር አለ ምን እንደማለት ነው በቃ እሸት አለ ደምኛ ገና የተቀጠፈ እሸት ስታገኝ የሚሰማ ስሜትና ውሎ ያደረ ባቄላ ሁሉ ነው አይደል እሸት ሆኖ ነው የሚመጣው። ማስረሻ በዛ ነው በጣም ደስ የሚለንና የሆነ ይጋባል ደሞ አንተ ውስጥ ያለው የሆነ ነገር ይጋባል እሱንም ስለምንፈልገው ነው። ሽመሉን ባለማምጣት እኔ ቀር ብለኛል ሽመሉ ይቀርታ ተለቀ ወፈረ ደሞ ቤተክርስቲያን ይጃርፍ እጄ በዛ ዝም ብዬ አረፍ ይመጥቻ ነው እንጂ ለማጣፍ መከረ እንት ነው ታረ ታውሳህ አይደለም አረ ታውሳህ ነው አይ ከሷ አይደለም አረ ዱላ ሳይጣፋ በሰፈር ዱላ ሳይጣፋ ዛሬ ምን ይዛ መጣ? ዛሬ ይማቀረው ፍት ዝም ብዬ እንደዋዛ ስጫውታት ነበር አሁን ሌላ ልጅ ዘፍኗታል አሁን ልጅ ደግሞ ስሙ አሁን ጠፍተኛል ዘፈኑ ግን ደሞ ሌላ ሰው ዘፍኗታል? አዎ ዘፍኗታል ወዲን ባሳድጎታል ግን እኔ አሁን ስሙ ጠፍተኛል ልጅ ማለት ነው። የነበረ ግጥም ነው ዝም ብዬ እንደዋዛ እየጫወተው ነበር ድሮ የነበረ ገጠር ውስጥ የነበረ ዘፈን። አዎ ዝም ብዬ ከዛ ሌላ ሰው መጥቶ አሳድጎ ዘፈነው። አንተ የምታውቀው ደሞ ገጠር ያለው ነው። አዎ እኛ ምን ፈልገው እሱ ነው እኛ ደሞ ምን ፈልገው አንተ ያስከው ነው እንደሱ ነው ግድ የለም የልጁም ስም ቢጠፋህም ነገር ይገኛል እስቲ ማስረ እንስማው ዘፈኑ ሳይጠፋሽ እስቲ ዘፈኑ ሳይጠፋ እንስማውና አረ እንዴት ይጠፋል እሱ አይጠፋም ግን ወዘው አዘው ምምጣ ስሜቱ ምምጣ ምናምን ይመጣልሽ ወቪላላ ይላላየ የኔ ነይ ደማማየ
ወፌ ምናም ስትበረረች አዎ እሺ እሺ እስኪ እንደገና በለው ወፌላላ አይደን በሎ ለናይ ነሻባብላን ወፌላላ ይፍራ እንዴት ነው እሱ እሺ ያልካት እኮ ምንድነው የምጠፋው ወፌ ወፌ ስትለው ተበራለች ሌላ ሌላም ከፈለክ ቀየር ሌላ ቀየር እስኪ አበይ ማዶ ቪራው ዘ ያለው መሪያነረና ገበሬ አበይ ማዶ ቪራው ዘ ያለው መሪያነረና ገበሬ አረና ገበሬ ነረና ገበሬ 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 ዘላለጀ ያን ገበራትና የራብ ያመዳኒዎት ማለቱ ገረና አበይ ማዶ ቪራው ዘር ያለው መሪያነረና ገበሬ አረና ገበሬ እራስ አመጣል እስቲ በሙዚቃ እስቲ አንድ ጊዜ በሙዚቃ አስከነሱ አበይ ማዶ ቪራው ዘር ያለው መሪያነረና ገበሬ አበይ ማዶ ቪራው ዘር ያለው መሪያነረና ገበሬ አረና ገበሬ አረና ገበሬ ታነማዶ ገበሬ ለገበው ገበሬ ለገበው ዋለው አና ወገው አድርየ አረና ገበሬ ማስረሻ እንዴት እንዴት ደስ እንደምትል እኮ ልነግር አልችልም። አንዳንድ ጊዜ እኮ ይሄ ነው አሁን ይሄንን ስሜት ማን ሊያመጣው ይችላል? ዝም ብሎ ያለውን ስሜት እኔ ምናም በቃ ገጠር ወሰድከኝ የሆነ ባለ እንትን ነው እዛ ቦታው ላይ ነው ቁጭ ያደረከው ከውድድሩ ባለፈ በሌላ ስሜት ውስጥ ነው። በሌላ ስሜት ውስጥ ደግሞ ደስ የሚል ነገር አለው። ውድድሩ ላይ በመምጣት አሁን ለምሳሌ ባይመጣ ኖሮ ከባለፈ ወደዚህ ባይመጣ ኖሮ ብላችሁ አስቡት እስቲ። ይጫውታ ይቀርል። ምን ነው? አይ ቆንጆ ነው። ቆንጆ ነው። ጥሩ ነው ጥሩ ነው ደስ ይላል። ነፃነትህ የሆነ ነገር የመጣው ነገር ምናምን ደስ ይላል። የምናከብረው ነገርም ስለሆነ ነው ደግሞ የለም ቱባ ነገሮች ዝም ብሎ በራሱ የሚከበር የራሱ ነገር አለ። እሱ እሱ ስለሆነ እሱንም ለማክበር በዚህ አጋጣሚ መምጣትህ ደስ ይለናል። አረንጓዴና ቢጫ ነው በብዛት የሚታየኝ። ቀዩን ፈለካት እንዴ? ምን ችግር አለው? ምን ችግር አለው? የድምጹን በቃ እዚህ ጨርሳል። አዎ ማስረሻ። አሁን ወዴት መሰለ ምና እንትን ምን ጽፈለ ሪፈር ምን ጽፈለ ወደ ውዝዋዜ ውዝዋዜ ወደዛ ትሄዳል። ምን ችግር ደስ ይለኛል። ምን ችግር ደስ ይለኛል። ወደዛ እንላክ። የድምጹን ያው ዛሬ አዎ ይብቃልና ጥሩ ጊዜ ያሳልፈናል። በጣም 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 ነው ምን ወድ በጣም ነው ምናከብረ ምናልባት
እንደው በጣም ብዙ ተመልካች ካነቀነቁ ሰዎች ውስጥ አንዱ ነው። አዎ የብዙ ሰው አይነት በቃ ደስ የሚል ነገር ስሜት ከመፍጠር ይሄ ደግሞ ቀላል ነገር አይደለም በራሱ ድምጽ ብቻ አይደለም ውድድሩ ምን ነው ለዚህ ነው። ስለዚህ አረከለው ነገር አለ እኛ አትርፈናል። አዎ እኛ አንተ በመምጣት በጣም ተደስተናል አትርፈናል ተዋውቀናል እስከ ሶስተኛ ዙር አብረን ተጉዘናል። ወደፊት ፕሮግራማችን ወይ በሚጠናቀቅበት ጊዜ መጨረሻው ፕሮግራም ላይ የግል አስተያየቴ ነው ሌሎችም ይስተጋሩኛል ቢላልሁኝ ተመጣለ ቤተሰብነን ደስ ብሎናል። በፕሮግራማችን ውስጥ ትልቅ ትውስታ ትዝታ አለ በጣም ነው የምንወድ ብዙ ሰው ይወዳል በቴሌቪዥን ያየ ሰው በሙሉ። ስለዚህ እዚህ ጋር በቃ እንሰነባበታለን በዚህ ዙር በጣም ጥሩ ጊዜ አሳልፈናል መልካሙን ሁሉ እንመኝላለን። እኔሳል ቆርጥልሽ ብሎኛል አንጀቴ መቼም አልቀልልሽ ብሎኛል አፍቆቴ አንቺ አገሬ መሬት ምን አለ ብትመራኝ አንቺ አገሬ ወንዜ ምን አለ ብትጠራኝ ነጋ ጠባ ለቅሶ ሐሳብ ነው ጧት ማታ ምን ደስታ ይገኛል ታጥሮ በትዝታ ሁሉም በየጎራው እየተሰለፈ እኔ መሃል ቆሜ ስንቱ ጊዜ አለፈ ቀን እንደ ነጋዴ ጎዳናውን መርቶ ሀገሬ ባስገባኝ ሁሉም ነገር ቀርቶ በልጥራኝ የሀገሬ አየር ጥራኝ በልጥራኝ ወንዝ ያድባሬ ጥራኝ በልጥራኝ የሀገሬ አየር ጥራኝ በልጥራኝ ወንዝ ያድባሬ ጥራኝ በልጥራኝ የሀገሬ አየር ጥራኝ በልጥራኝ ወንዝ ያድባሬ ጥራኝ። እሺ እርዳንስ ምን ነው? በጣም ደስ የሚል የድምጽ ቀለም በጣም ቆንጆ የድምጽ ቀለም ቀኝት ለመረጋጋት ነው በቃ እንዳለ ስራውን እንትን ያደረገው። ይሄ ደግሞ ፈርስት ላይ ያለ ዜማ ነው ግን ቀኝቱ ራሱ ከብድሻል የሚባል አይደለም ግን አንቺ ደግሞ የሆነ ቦታ ላይ እንደዚህ ዝግጅት ያለው ነገር ነው እንጂ ጉልበቱ ደስ ይላል ጥሩ ነው በቃ ለሴት ድምጻይ እንደዚህ አይነት ጉልበት ደስ ይላል ለድምጽሽም ቀለም ደግሞ ደስ ይላል ቆንጆ ነው። ከዚህ በፊት ምን ነው የተወዳደርሽበት ባለፈው? መስከረ ነበር። እሺ ከዛ አንደኛ ዙርስ በመዋደዳችን የቴድሮስ ተደሰ። አዎ ኦኬ ያኔ ነበር አንተን ያደረሽው። ጉልበት ደስ ይላል ደስ ቆድ ቀለሙም ደስ ይላል ቀለሙም በጣም ደስ ይላል በጣም ያምራል ዜማው እንትን ነው። ከሴቶች ድምጻኖች እየሞከርናቸው ካለ ነው ከዚህ በፊትም ካለው አታንስም ጥሩ ናት ያለች እንደ ግን ቀኝት ፈርስት ላይ ሆኖ ቀኝት መዋዠቅ የለበትም በርግጥ ግን የድምጽሽ ጉልበት ምናም ነው። አሁን እኛ ምንድነው የሆነው ከተወሰነ ጊዜ በኋላ ፍራትሽን ልቀቂው ሶሉሽን ፍራትሽን ተጨንቀሻል ታዩ ከሁለተኛ ዙር በኋላ ብዙ ሴቶች ድምጻኖች ድንብርብር ነገር ምናም ብለው በፊት በጣም ብዙ ሴቶች ድምጻኖች መጡ ብለን አንደኛ ላይ ነበረው ሁለተኛ ላይ ብዙ ነገር ተበላሽቶብን ነበር። አሁን ሶስተኛ ላይ ደግሞ ትንሽ ያበረታታን ስንል መሰለኝ የሆነ ኮንፊደንስ የመጣ ሲመጣ የተወሰነ ልጆች ደግሞ ደና ይሆኑ እሱን ለማድረግ ጥረት እያደረግን ነው። ምክንያቱም ካምፕስ እንዳለ ስልጣናውን እንዲወስዱ ምን ፈልገው ከሁለቱም እኩል መሆን የለበትም የጾታ ተዋጾ ምናምን የለው መስራ ግን በተወሰነ ደረጃ ደግሞ ሴቶችን የማበረታታት ነገር ምናምን ስላለው ነው የተቸገረን ያለ ነው ከመስመራችን ያስወጣናል ልክ የወንድ ድምጻኖች ጋር ስንደርስ ነብር እንሆናለን እናንተ ጋር ስንደርስ ድመት ምን ነው ሱ ትንሽ አስቸጋሪ ነገር ይሆናል። ሙዚቃሪ ምናምን ትሰራለሽ? ሪትም ምናምን ድራም ምናምን እንዴት ነሽ ማለት ኪቦርድ ላይ እንት ነው ትምርት ቤታችን ውስጥ
ልበብር አይነስ እንተናል አስተማር ያለና እንትን ይላል ያግዘናል እንደዚህም ሙዚቃ ላይ ምናምን እንትን ያለን ልጆች ያግዘናል ማለት ከኪቦርድ ጋር መጀመሪያም የተዘጋጀው በዚህ ያል ነበርን በበዛው ርቅ በታማም በሚለው ነበርና ከሙዚቃ ሶንግ ምናምን ነገር ይሰራል ተብሎ ስለነበር ከዛ ጋር ነበር የተዘጋጀውትን ለካስቀር ይሄንን ነገር ይደርሳል ያው እሱም የተዘጋጁበትን ምን ሰማዋለን እኮ አሁን ችግር አለ ለአራተኛ ዙር ደግሞ ላይም ይችላል አይ ሶስተኛ ዙር ላይ የሚቀጥለው ላይ ሶንግ አለ የሚመጡት ስለሚመጡ የዛን ጊዜ እንሰማዋለን ሁሉ ሰው ምክንያት አድርጎ ያቀረበውን ነገር እናገኘዋለን ምንም ችግር የለም ለመጣል እኮ ግን እንደዚህ ያያየን እንዳይቆጫን ብለን ነው በኋላ እናንተም እንዳይቆጫችሁ አሬ በቃ በማበረታታት ሙድ ነው ያለነውና ቢጫ ረብቃ እንዴት ነሽ? ዝግጅት እንዴት ነው ለሶስተኛ ዙር? ጥሩ ነበር። በደም ተዘጋጀሽ? የማንን ዘፈን? የዛሪቱ የደጓ አባቴ የሚለው። ደጓ አባቴ። እሺ። ቆንጆ አርገሽ ተጫውቺ። ላ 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 መልካም አባት ነበርክ ለኔ አያጠራጥርም እንደ ልጄ የሚገባኝን አልከለከልከኝም ግን ስላንተና ስለሷ ሳስብ ይከፋኛል ምን አይነት ጨካኝ ሰው ነበርክ ያሰኘኛል አሁ አሁዋ አሁ አሁ እንዳልዘምም አራቂዬ እንዳልጠፋ ጠባቂዬ እንዳትቆይ አልደላሃት እንዳትሄድ በእኔ አሰርካት ያለውን ክሊ ነገር የለም አባቴ ለልጅ ገርትህ አሳድገኛል እውነት አስተምረ ግን እንዴት እንዴት አድርጌ ልርሳው በደልህ የአይንም አይነበርኩኝና ሲከፋት ሚስትህ አሁ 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 አድራሽ መላሽ አገልጋዬ መምህሬ መጋቢዬ ስትታመን ያልታመንካት ስታከብር ያዋረድካት አሃ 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 በምልህትየቷ በየቱስ በደረ ከዳፊያች በርባሪ ውሽተም ባሏ ሸንጎ ታማኝ ሆኖ ላንት ከሷ በላይ ስታጎር ስትነክሳት ደግነቷን ሰታይ ስለኔ ስትችል ከፋይመ በደሏ ለምን ደጋባቴ ለሷ ክፉ ባሏ እሺ ረብቃ በጣም ቆንጆ ድምጽ በጣም ቆንጆ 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 ነገሮች ናቸው ያሉሽ በቃ ምናጣውን ሴት ድምጻኖች ላይ ምናጣውን ነገር ምናገኝብሽ ልጅ ነሽ እና በሱ በጣም ነው ደስ የሚለኝ ምናልባት ይሄን ዘፈን ስትሰሪው ትንሽ ምንድነው እንቅስቃሴው ጋር ሪትም አካይዱ
እሱ ጋር አንቺም ራስሽ እርግጠኛ ሆነሽ አይመስለኝም ሬትም ላይ እና ዘፈኑን በደንብ እንትን ብለሽዋል ግን ሬትም ላይ እሱ ላይ በደንብ መጠንቀቅ አለብሽ አቆጣጠሩን በደንብ አውቀሽ መሆን አለበትና ታይም ሲግኔቸሩን ራሱ የቀየረሽ ነው የምትሰሪው አንድ እሱ ነው ሁለተኛ ደግሞ ትንሽ ዲያቶኒክ ነገሮች ወደ ፔንታ ገፋ ገፋ ይላሉ ወደ ፔንታቶኒክ ነገር ገፋ ይላሉ እነዚህ ዲያቶኒክ ያሉት ኪዮችን እነሱ በደንብ የተወሰነ ቀለም እሱ ላይ ነው ግን እሱ ምንም ችግር የለውም ለኔ ዋናው በጣም ቆንጆ ድምጻዊ መሆንሽ ነው ከምንም በላይ በደንብ መስራት ቻለሽ የወጣ ነገር ልክ እንደዚህ አይነት ነገር ነው ማምጣት የሚፈልገው እዚህ ዙር ላይ እና ለብዙዎቹ የምንነግራቸው ለዙሩ የሚመጥን አይደለም ይሄውን ያሳያል የወረደ ነገር አለው ሚድል ላይ ያለ ነገር ሃይ ነገር አለው ቴክኒኮች አሉት እነሱን ሁሉ በደንብ የሚያሳይ ነው በጣም ቆንጆ ቆንጆ ነው ርብቃ በጣም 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 ቆንጆ ነው ቆንጆ ነው አም አንቺ እስቲ ያለውን ታለንት አሁን እርግጠኛ የመሆን አይነት ነገር ስሜት ነው እየተሰማኝ ያለው አንደኛ ዙር ሁለተኛ ዙር ሶስተኛ ዙር ስቴብል የሆነ ነገር ነው ይዘሽ መጣሽ ምንም ማጂክ ነገር ይንዶም እየጨመርሽ ኮንፊደንስሽ ስራአትሽ ሁሉ ነገር በቃ በጣም በጣም ጥሩ ነው በጣም ወደፊት እኔ ወደ ፋይናል ሊጠጋሉ ብዬ ከማሰባቸው ሰዎች አንዱ ነሽ ብዬ አስባለሁ በቃ ያለው አቀራረብ በጣም አሪፍ አቀራረብ ነው ከሴቶች ቶፕ አይነት ነገር ሆነሽ ነው ለኔ ታየሽኝ በጣም ቆንጆ ነው ጥሩ ነው እንከኖች አሉ እንከኖቹ የሚጠበቁ ናቸው እንደዚህ አይነት ውድድር ስለሆነ ድረስ ስተት ነው የምንፈልገው ስተቱ የደፈንን ለመሄድ ማለት ነውና የሪትሙን በተመለከተ እንደተባለው እንትን አለው ግን በሙዚቃ መሳሪያ ደግሞ ቢታሰር ይወጣ እንዳልሆነ ያስታውቃል አንቺም ስለምታቂው ማለት ነው ደሌላ ተጨማሪ ወደፊትም ስንሄድ አሰልቺ ነገር እንዳይሆን አዝማቹ ላይ ያሉ የተደጋገሙ እንትኖች መሰብሰብ አለባቸው በቃ የተወሰኑ ነገሮች ከሰማን ወደ ላይ ወጥተሽ ሰብሰብ ነገር አድርጎ ማሳጠር ያስፈልጋል ያሰለችና ለአድማጭም ለኛም ከእንትን እንድንወጣ ስለሚያደርገን እሱን መሰብሰብ ይፈልጋል ማንኛውም ዘፈን አጠራጠር ነገር ብሎ ሲቀርብ ጥሩ ነው ከለሩ በጣም ደስ ይላል ዳይናሚክሱ የሚገርም ነው ከታችም አንስቶ እስከ ላይ ድረስ ያለው ጆሮሚው ጋር ለም ስሙዝ ነው በጣም በጣም ቆንጆ ነው በጣም አሪፍ ቆንጆ ምሽሩካ ብዙ ነገር ተብሏል ያው ወደ ላይ ይወጣ በሚሄድበት ጊዜ የሞቀ በጣም አሪፍ ያንቺን ማቅም የሚያሳየው መጨረሻ ላይ የመጣሻለሽ ነው ያን ነው አንድ ትልቅ የድምጻዊ ችሎታ የሚለካው ከታች ሌቭሉን ይዞ ሄዶ ጫፍ ላይ ማድረስ ነው በመጥኖ ማድረስ ማለት ነው ትንሽ ነው ይቀርም ይለኝ ምንድነው የመጀመሪያው አዝማቹ ላይ ትንሽ መቀባባት ይፈልጋል ልክ ላይኛው ላይ የሚሰማው ስሜት ታች ላይ መምጣት አለበት እሱ ላይ ምናልባት የሪትም አያያዝ ቅድም ሪትም ስለተባለ ሪትም አያያዙ ላይ ምናልባት ለማዜም አልቻልሽም ሪትሙ ስታስቢ ዜማውን ስታስቢ ትንሽ ተደበላለቀብሽ መሰለ ግን ላይ ሲሄድ ግን እነዚህ ነገሮች በሙሉ አጠፋብኝ እና እንደ አስተያየት እዛ ላይ ልክተንሻል ያለ ውበት መስጠት እናም በታደርግበት ጥሩ ነው ለዚህ ዘፈን ብቻ ሳይሆን ለሌላም ነገር ሁሉ ጊዜ ዘፈን ውበት መነሻ ሁሉ ጊዜ አሪፍ ሲሆን ደስ ይላል ከዛ በኋላ ያጓጓል ዘፋኙንም ወደ ሚቀጥለው ቦታ የሚያሻግረው መነሻው ነው መነሻው በጣም አሪፍ ሆኖ አለበት በቃ እሱ አሪፍ ሆኖ ከሄደ ሚቀጥለውም እንደዛው ይያለ ነው የሚሄደውና በጣም ጥሩ ነው ብዙ ነገሮች ስለተነገሩ ወደፊት ምን ያይሆናል በውድድሮች ውስጥ አቅምሽን ታሳያለሽ የሚል እምነት አለኝ በግሌ እንደ ድምጻይ በርቺ ነው ማለት እሺ ርብቃ ጌታቸው ወደም መስራት አለብሽ ወደ ሙዚቃ ነው ከመቀጠለው ምትጄው የተለዩ ነገሮች የለም የተለዩ ዘፈኖች ስትመርጪ ወደም የተለየ ነገር ደሞ ያንቺን አቅም ይበልጥ የሚያሳዩ አይነት ዘፈኖችን ለመምረጥ ደሞ ሞክሪ እስካሁን ያለውም ቆንጆ ነው ዛሬ ሙሉ አረንጓዴ ማለት ነው ለዛሬ ይብቃን ለሳምንት ይቆየን ባላገሩ ምርጥ የድምጻውያን ውድድር የሶስተኛውን ዙር የመጨረሻ ሳምንታት ዝግጅት እንዴ ባለ መልክ እየቀጠለ ነው ሙቀቱ መቼም ቀጥሏል ወደፊቱም ደግሞ እንደዚሁ ያጓጓል አብራችሁን ክረሙ እንላለን አብራችሁን መክረም ደግሞ ለምትፈልጉ በዚሁ ግብዣ እናቀርባለን በባላገሩ ስቱዲዮ ግሎባል ሆቴል ፊት ለፊት መጣችሁ መነጋገር እንደዚሁ መስል ቁጥሮቻችን መደወል አብሮን ግን ያለውን ደብ ኢንተርናሽናል ባንክ በእናንተ በተመለካቾቻችን ስም እናመሰግናለን በአባቶቻችን ምርቃት ቸራይ ለፈን ክፉ ያገኘን ይህ ባላገሩ ነው